ኢትዮጵያ ህዝብ ወዳለው ወዳጫለው ወዳጫለው በየመንገዱ ስታገኙኝ የምትስሙኝ ሻይ ጠጭ ብላችሁ የምትረዱኝን ሁሉ ወዳለው ወዳጫለው አታምኩ መስላለሁ እግዚአብሔር ይስጥህ እንደግሎ ነሻው የታባቱ እጅ እንዲህ ሰዓት ውስጥ ይገባል እንዴ ከተስፋዬም እንደኔ ሆነው ነው እንደኔ ሆነው መጨረሻ ላይ ጉርጓዳቸው ከተቆፈረ በኋላ ብርና ቴሌቪዥን መኪናና ቴሌቪዥን ጸጣቸው ምንድነው ያ ምን ማለት ነው በሰራው ቁጥር ሞራሌ ይታደሳል ይታከማል መድኃኒት ያገኛል ስራ ነው ለሰራተኛ ስራው ከገንዘብ በላይ ነው ላንቺ ለኔ ኮሻፌ ቆረጥልኝ ፌስቡክ ማለት ምንድነው ሲለኝ ጋዜጠኛ ፌስፊት ነው ቡክ መጻፍ ነው እኔ ሌላውን አላውቅም አልኩኝ ሜካፕ ያበዛሉ መዋቢያ ነገሮች ያበዛሉ እኛ እግራችንን ታጥበን ብብታችንን ምናምን ሽቶ መደበምን ይገዛል በሎም እንደዚህ ማማ አድርገን ነው ምን ወዛወዘ ብር ስለዚህ የውሃነትሽ በጣም ወርቶሻል ቦታ ቦታ እስቲል አሁንም እኔ ታታልለኛል እኮ የሚያታልለኝ ሰው ቢኖር ሲያታልለኝ ሰው ነው እኮ እንዴ ለምን ያታልለኛል ምለው ተጥናንቶ ደ አላቀም ዛሬ ላይ ነው ሰው ሲያታልለኝ ማቀውና ሰው ለኔ ክብር ቃ ነው ክብር ሰው ነው እንቁ ነው ሰው ሁለት ፊደል በጣም ለኔ እንቁ ነው የሚያታልለኝ የማይመስለኝ ስንት ንክፈልሽ ሲሉኝ እንዴ ብዬ በግ ምናምን ይሆንኩ ይመስለኛል አልኳት አሉት ነው በማያ ለጥባቡ ይከፍል ይከፍልኝ እና ይሄን አልከፈልኝ 150 ሺህ ብል እኔ በሐሳብ ሞታለሁ ለምን ጠየቁት ስላድራለሁ ጊዜው ሆኖ አይደለም ጊዜው እንዲ ለደፈረ ይከፈለ ይሆናል እኔ ደግሞ አንቺስ ቢሆን ከታመጫለሽ አልኩ የጥላሁን ኩሳሚ 6 ሺህ ከፍልሻለሁ ስትለኝ ለሳራ ፊልም እንዲህ አልኩ ሰነ ይቺን ቃል ደሞ ሁሌ በኢንተርቪው ላይ እናገራታለሁ ገንዘብ ሳላቀርች አይደለም ገንዘብ አቃል ጥሩ ብር አቃል በጥበብ አይደለም ታዲያ አቃለሁ ስላ አቃለሁ በጣም ወዶ ሙያዬ ስለሆነ ነው እንጂ ውሻ ቡችላም በልጅነቷ ታምራለች እኮ በልጅነቴ አምር ነበር ብልጥ ብሆን እና ጎበዝ ብሆን ምንም አላጣም ነበር እና ስራ እወዳለሁ ውድድ ስለማረገው ነው መሰለኝ ሰው ስትወዱ አይደል የሚሸሽ ስራው የሚሸሸኝ እኔ ሙያ እወዳለሁ በቀን ለሶስትም ቀረጻ ምሰራበት ጊዜ ነበር እግዚአብሔር መልካም ፍቃድ ሆኖ እሱን ያምጣው እንጂ ስራ እኔ ሙያ ከፈሉኝ አልከፈሉኝም አለ አሁን ግን ቁጭ ብዬ ሳስበው መከፈል ነው ለካ ባለሙያ የሚያረገው ቁጭ ብዬ ሳስበው ሲከፈል ነው ለካ ሰው የሚወደው ጠብረር የ50 ሺህ ምናምን ላለው ላለው ሽቴ ነው ቅድም አንተስታና ግረኝ አይተኛል እንደዛ አይነት ውስጥ ያለ እግዚአብሔር ይመስገን ደው ምለብሰው ምበራው ምጠጣው አላጣውም ልጄ ቆማት ሂድ ኢትዮጵያ ህዝብ ሁሉ ይግባ ማላቀው ሰው ደሞ ስጥኛ ዘርጋ አርጌ ድን ከባንክ ይዤ መጥቼ ለጉዳይ ተኩሳለሁ ያ አይደለም ያ ስላለኝ አለም አሁን ብሰራ ነው ሞደው ስራው ነው የተወኝ እንጂ እኔ ስራ አልተውኩት ይቅር ይበለኝ ድንገት ተቀይሞኝ ከሆነ ስራው አይ ከነ አባባ ተስፋዬ ጀምረሽ ስታይ እኔ አባባ ተስፋዬ መንገድ ላይ መጻፍ ሲሸጡ አይቻለሁ ሲለምኑና ይሄ መገፋት አለ በጣም እናንተ በጣም ነው ጥበቡን ያገለግላችሁት ነገር ግን ደግሞ ጥበቡ የሆነ በሚያስቀይም ሁኔታ ከአርቲስት ጀምሮ የተለያዩ ዘፋኞች አሁን ባለፈው ነው 22 አሸናፊ ከበደ የሚባል ዘፋኝ አሁን እሱ መንገድ ላይ ነው ያለው በቃ ኦልሞስት በተለያየ መንገድ የሚበላበትን እየለመነ ነው አዎ ለመሰለ እነ ገፋ የምትለው ዋጋህን ታበረክትና የማይሆን ነገር ትናገርና ትቢት ታበዛና እኔ ስራ አልጸይቁኝ ሲመጡ ተሽቆጥቁጬ ነው የሚቀበለው ስራ አልንቅም አቶ አሸናፊ ለምን እንደዛ ሆነ ወይዘሮ ከሌ ለምን እንደዚህ ሆነሽ አላቅም
ይጋሽ ተስፋዬን አቃለሁ። ጋሽ ተስፋዬም እንደኔ ሆነው ነው እንደኔ ሆነው መጨረሻ ላይ ጉርጓዳቸው ከተቆፈረ በኋላ ብርና ቴሌቪዥን መኪናና ቴሌቪዥን ጸጣቸው። ምንድነው ያ? ምን ማለት ነው? እንዳይወድቁ መጻፍ ሲሸጡ እንዳይሸጡ ሱቅ ከፍተው እዚ ሱቅ ስሩ ቢሏቸው ነው እንደኔ አመለካከትም ል እና እኔ ምድል ያው ነበር። ግን እኔ አምጭ ብሎ የሚያስገድደኝ ሱስ ስለሌለ ነው። እኔ ጥሩ ብስል ያለች ሽሮ በእንጀራ በልቼ ተኛለሁ። ሌሎቹ ደግሞ እንደሱ አይወድ ይሆናል፣ ምናልባት አይወድ ይሆናል ብዬ ነው የኔ ልጅ እና አጣው ብለህ ወንድ ልጅ ከሆንክ ሜዳ መውደቅ መለማ የለብህም። ትናንት ዘፋኝ ሆንኩ ብለህ እኮ ዛሬ ለምንድን ነው ስራ ሌላ ዝቅ ብለህ የማይሰሩት? ለምን አይሰሩም? ምንድነው ችግሩ? ጉልበት ካለ ብርድ መቋቋም የሚችል ሰውነት ለምንድነው ድንጋይ የማይሸከመው? ለምንድነው ፋብሪካ ውስጥ ገብቶ የማይሸከሙት? ለምንድነው ጥበቃ የማይሆነው? እኔ በስራ አምናለሁ። ወንድ ከሆነ ሰርቶ ማለፍ አለበት። ሴት ደግሞ ያው የሚጠበቅብን ቡና ቤት መግባት ነው። አልማዝ ኃይሌ አታረገውም፣ ወጣትም ሆነ አታረገውም። ያ ነው ወንድ ልጅ ግን እኔ ርቦት ወደቀም ጥሶ ምን ትስ እኔ ጋር ይሰራ መሸከም አለበት፣ ዘበኛ መሆን አለበት። በቀን ሶስቴ ይበላል ዘበኛ ቢሆን። መኪና መጠበቅ አለበት። ይሄ ኮብልስቶን ይሰራል፣ በአርቲስትነቱ ተከብሮ ተቆጣጣሪ ያደረጉት ይሆናል። እሱን ቢሰራ ቤት ገብቶ አይበላም። ለምንድን ነው ደጅ የሚወጣ? ወንድ ልጅ ነው እንዲወጣ ብያለሁ። አዘን ጋሽ ተስፎ እንኳን ደክመዋል። የኔ አስተማሪ ናቸው፣ ደክመዋል። እሳቸውም ቢሆን የራሳቸው አንገት ማስገቢያ ቤት ሰርተዋል። ልክ መሞታቸው ሲቀረብ ብርና መኪና እንዴት ሊነዱት ነው አሉ። እሳቸውም እኮ እኔ አሁን እንዴት ልነዳ ነው ይሄንን አሉ። ተተፈጠሩ ነርተው ማያውቁ ሰውዬ እና ይሄ ጋሽ በቁሙ ያለ ነው። ደፍነት ላይ በቁሙ ያለ ነው መረዳት ያለበት። ደክሞ አልጋ ባራት እጁ ተቆናጦ ሲነሳ ቢረዱኝ እኔ ምን ያደርግልኝ? አሁን የሚረዱኝ ሰዎች በሰማይም በምድርም ብድር ይግባቸው፣ አይጡ ያግኙ፣ አድነውኛል። ተንሰራርቻለሁ፣ በሽታዎች አሉ። እኔ ሆስፒታል ሶስት ሆስፒታል ነፃ ነኝ፣ ኪኒን አገኛለሁ በነፃ። ራሴን ጠብቄ የታመምኩ መስላለሁ። እግዚአብሔር ይስጥህ። ለግሎ ነሻው የታባቱ እጅ እንዲህ እሳት ውስጥ ይገባል እንዴ? ለምን ይገባል? ያው እንዲህ ለምኖ ስራ አምጡ ብዬ ነው የለመንኩት። ስራው ከመጣ ደግሞ ነገር ሌላ ነው የምሆነው። በሰራው ቁጥር ሞራሌ ይታደሳል፣ ይታከማል፣ መድኃኒት ያገኛል። ስራ ነው ለሰራተኛ። ስራው ከገንዘብ በላይ ነው ላንቺ። ለኔ ጎሻፌ ይቆረጥል። ስራው ከገንዘብ በላይ ነው። አለመስራቱ ነው የጎዳኝ። ወንበር ገዝቼ አንዱ ፌስቡክ ላይ ጻፈ፣ ወዳጄ ነው አብርሃም ይባላል፣ ጋዜጠኛ ነው። የቢጫ ወንበር ታሪክ የማሚ ምናምን ብሎ ፌስቡክ ማለት ምንድን ነው ሲለኝ፣ ጋዜጠኛ ፌስ ፊት ነው ቡክ መጽሐፍ ነው፣ እኔ ሌላውን አላውቅም አልኩኝ። እኔ የዛ ሰው አይደለሁም፣ የፌስቡክ ሰው አይደለሁም። ለሆኑ አልፈልግም፣ እኔ ትልቅ ሰው ነኝ። ዛሬ መስከረም የሚመጣ 76 ዓመት የሚሆነኝ ከፌስቡክ ጋር አሁን ካርድ የሚጨርሰው ለምንድን ነው? ሞባይልን የምጠቀመው የስ እና ኖ ነው፣ ሌላ አይደለም። ሲደወል የስ ስዘጋ ነው። እና ስራው ጥሩ ነው፣ መስራት ጥሩ ነው። ጤና ከሌለ መስራት አይችልም ሰው። ጤና ደግሞ እያመመህም እንዲህ ታዋቂ ከሆንክ እኮ ችግር የለም፣ ሰው ታወቀ እኮ ይረዳሃል። ስራ ስጠኝ ብትለው ይሰጣል። ስራ ወደኛ ከመጣማ ድራሹን አጥፍተን ነው የምንሰራው። ስጋ ገዝቼ መኪና ላይ ልውሰድ ይለኛል። ኧረ ተው አንተው አባቴ፣ እሷ ሳር እየበላች ነው ብዬ ቀልጄ አልፋል። መቀለድ ደግሞ በጣም ደስ ይለኛል። እና ያ ለምን አልሆንም ብዬ እኔ እኮ እግዚአብሔርን ያስቀይሜው አላውቅም። የዕለት እንጀራዬን ስጠኝ ነው። ዛሬ ሽሮ በልቼው አጠጥቼ ካደርኩ ነገ ሌላ ቀን ነው የኔ ልጅ። ይኸው ነገ ሌላ ቀን ሆኖ ነው ፈልጋችሁም በአድራሻ የመጣችሁት። በቃ ጥሩ ጸባይ እስካለህ ድረስ ሰው ስታልነካ ድረስ
ሰው እንደ ካላስቀየም ጉረቤት ካላስቀየም እግዚአብሔርንም ካላስቀየም ኮኮ አጣጣም እቺ ሁለት አመት ከስምንት ወር ለኔ መጥፎ ጥቁር ቀን መስከረም ጠባ እናንተም መጣችሁ ጥሩ ቀን እግዚአብሔር ይፈቀደው ነው ያ እሱ ሲፈቅድ ነው እኔ እግዚአብሔርን በጣም አመልከዋለሁ ከሱም እናትና እሱን ሁሉ ጊዜ ምጽጸልኝ አንተና እናትህ ናችሁ ያላችሁ ወገን ዘመድ የለኝም ብዬ ነው ምጽጸልኝ እውነቴንም ነው ደግሞ ስራ ስገባም እንደዚህ ብዬ ነው ምገባው አማትቤ ስራይም ጥሩ የሚሆነው ለዛ አሁን አንቺ የፈጠርሽው ተጽዕኖ አለ በኢትዮጵያ ጥበብ ውስጥ አሁን ደግሞ ወጣቶች መጥተዋል እና እንደው እኔን ይመስላል ወይ ደግሞ እምታደንቂው ወጣት ለምሳሌ ሲሰራ አብሮ ሲሰራ ሴትም ሆነ ወንድ የኛን እናንተን ፈለክ ተከትሎ እየሰራ ያለ እንደው ዝም እምታደንቂያቸው ሴትም ሆነ ወንድ ወጣቶች እረሳቸው አንተ ትረታ ከወጣ 18 አመት ሆነኝ እኮ እነዚህ ቴሌቪዥን ላይ እምታያቸው ሾው አፕ ነው አሃ you know show up yes mega minor ነገር ዛሬ የይታ ስራ ነው ዘለቂታ አይደለም ሜካፕ ያበዛሉ መዋቢያ ነገሮች ያበዛሉ እኛ እግራችንን ታጥበን ብብታችንን ምናምን ሽቶም የለበምን ይገዛል በሎሚ እንደዚህ ማማ አድርገን ነው ምንወዛወዛ እኔ በጣም ጥሩ ተወዛዋዥ ነበርኩ 1976 ዓመተ ምህረት የካቲት 11 ነው ከውዝዋዜ ወደ ሜካፕ ክፍል የወጣሁት አቃተኛ አይነት ተጨፈነ እስኪ እነሱ አብረን እየተዋዘው ብን ብን ብድግ ብዬ ቁጭ ብለዋል ረረረረ ይሄ ነገር ይቅርብኝ እኔ ወደ ጓሮ አድርጉኝ ብዬ ወደ ጓሮ እንኩና ሁሉንም አደንቃለሁ ሙያውን ደፍረው መምጣታቸው አሁን ይማሩታል በትምህርት አይገኝም ጥበብ ቲዮሪና ፕራክቲካል ይለያል ፕራክቲካል ነው ጥሩ ለጥበብ ቲዮሪ ግን ታጠናዋለ እዚህ ይዘዋለ እዚህ ያዝከውና እዚህ እኔ ሶድቅስን እንትይ ማሚ ምን ሆነ እንትወራጨው ሊሉ ይችላል ጥበብ ነው የሚያወራጭና ተግባሩን መያዝ ነው ቆንጆ ቲዮሪውን ቀርቶ ካሜራ በቲዮሪ ሊያዝ ይችላል ያም ስንት ፊልም አቃጥሎ ስንት ሚክ ማይክ አቃጥሎ ቲያትር ውዝዋዜ ዘፈንም በስጦታ ነው እነዚህ ሁለቱ ግን ፈርጠህ ተነስተህ ባህሪ መጫወት አለብህ መምሰል አለብህ መሆን አለብህ ብዙ ለመምሰል አለ ብዙ ደሞ ሆኖ የሚጫወት እኔ መለከት ላይ ረጅም ሰዓት ነው ማለቅ ሰው የልጅ ልጅን ጅብሲ ከባት የልጅ ልጅን ጅብሲ ሊበላት ሲከባት ያ ሆኜ ነው የሚጫወት መሆን የላቸውም አሁን ላይ ማደንቀው ምጣላውም የለ እንጀራ ነው ይስሩ ይብሉ ከላስ ወግና ክብር አንጋፋዎች ጋር ነው ያለው እኔ እንደዛ ነው ተረከው እነሱም እንዳይጣሉኝ አሁንዎቹ ግን መተዳደሪያቸው አንድ ስራ ሰርተው አርቲስት ከሌ ብለው ሲፈርሙ ሳይሽቀቀላለሁ እኔ ተሆነ ተሞተላል ክፉ ማለት ያለም እነሱ አንድም ከኢትዮጵያ ለመውጣት ሁለትም ለመታወቅ ነው የሚሰሩት እንጂ ጥበብ ውስጣቸው የለም ከጠየቀኝ ነው መናገር ያ መልክ ላይ አመጣታል አሁን ብዙ ጊዜ ሴት ልጅ መልክ ካላት መተውን ትችላለች የሚል አመልክ እንዴ ማለት አቅቶኝ ነው እኮ መለስክልኝ አንተ በመልክ ነው እኔ ታዲያ ፍንግርግር ያልኩኝ ፒዳ አሁን ማን ይቀበለኛል ብለህ ነው thank you አንዳልሹ ለሁለት አመት ከስምንቶ ከጎንሽ ላልተለየ ሚዲያ የሚሆኑ ግለሰቦች አድናቂዎችሽ የሚሆኑ ቤተሰቦችሽ እና አሁን ያለሽበትን ሁኔታ ምስጋናሽ የምታቀርቢ ማስተላለፍ የምትፈልጉ ነገር ካለ በመጨረሻ በመጨረሻ ድንግል በመጀመሪያ
ድንግል ማርያምን እና መድኃኔዓለም እናትና ልጆቹን አመሰግናለሁ ለዚህ ሁሉ ያበቁኝ ከተጣልኩበት ያነሱኝ እናንተን እንፈልጋችሁ ስትመጡ እናንተ አይደላችሁም እግዚአብሔር ነው ያላከልኝ ነው ማለት እንግዲህ እናንተ የተማራችሁ ሰዎች ትንቁኝ እንደው አላቅም ለመድኃኔዓለም እና ለድንግል ማርያም በመጀመሪያ እነሱን አመሰግናለሁ ከዛ ደግሞ እንዲህ ተቸግሬም አጥቼም ላልተለዩኝ የማቃቸው የማላቃቸው ሰዎች ደሞዝ የሚከፍሉኝ አብረውኝ ስጋ ማረሽ ነይ ዛሬ ውጪ ላብላሽ ምንሚሉኝ አንድ ልጅ አለ ከሚስቱ ጋራ ጋዜጠኛ ነው እሱ አብርሃም የሚባል ልጅ በጣም ደግ ልጅ ንፋስ ይንካሽ ብሎ ከቤት ከዚህ ከወንበሬ ላይ ወስደኛል ለሱ ለዶክተር ጌትነት ለአርቲስት ሮማን በፈቃዱ ጤፍ አለቀብኝ ብዬ ስላት መሸመቻ ምትልክልኝ የሰው ውለታ አይጣል ነገር አሴ ላልፍ ይችላል እነዚህን ሰዎች ውለታ ግን ይዘው ማለፍ አልፈልግም መክፈል ባልችል ላመስግን እነዚህ ጠይቀውኛል ሊጠይቁኛል ሊረዱኛል እንግዲህ ይሄ ሁሉ አልፎ እዚህ ደርሻለሁ በእናንተ ድጋፍ በእግዚአብሔር ድጋፍ በድንግል ማርያም ድጋፍ እዚህ ደርሻለሁ ለኔ ደረሰ አምላክ ሁሉ ለእናንተ ደርሶ ለ2012 ደግሞ መልካም አመት የደስታ የሥራ የጤና የታመመ የሚድንበት የተቸገረ የሚያገኝበት አመት ይሁንላችሁ በጣም ወዳችኋለሁ ኢትዮጵያ ህዝብ ወዳችኋለሁ በየመንገዱ ስታገኙኝ የምትስሙኝ ሻይ ጠጭ ብላችሁ የምትረዱኝን ሁሉ ወዳችኋለሁ